ተማሪዎች ሰሞኑን ስለ ሂሳብ ስንማር የተለያዩ ቃሎችን እንደምንሰማ ተነጋግረን ነበር አይደለ በተለይ ከአማርኛው ወደ እንግሊዘኛ ትምህርቱ ሲለወጥ ማለት ነው እና ሁሌ የምትሰሙት ቃል ቢኖር አሪትሜቲክ ሊሆን ይችላል ለምሳሌ አሪትሜቲክ በሂሳብ ላይ ብዙ ጊዜ የምናየው ቃል ነው የሂሳብ አንድ አካል ነው አልጀብራ በአማርኛ ሙዚቃል ጄብራ ብዬ ጽፌዋለው እሱም የሂሳብ አንድ ሌላ አካል ነው አሪትሜቲክ ምንድን ነው አሪትሜቲክ ሲባል እንግዲህ ሰምታችሁ ሊሆን ይችላል አሪትሜቲክ እንግዲህ እስከዛሬ ስንማራቸው የነበሩት የሂሳብ ስሌቶች ናቸው ለምሳሌ መደመር መቀነስ ማካፈል እና ማባዛት ማለት ነው እንግዲህ ከድሮም ጀምሮ ሂሳብ ስትማሩ እነዚህን ስሌቶች ተምራችሁ ነበር እና አሪትሜቲክ ማለት እነሱን የነሱን አለ አይደለ የነሱን ጸባይ የሚገልጽ የሂሳብ ቃል ነው ማለት ነው አልጀብራ ደግሞ በሚገርም ሁኔታ አሁን አልጀብራን በደንብ የምንማርበት ጊዜ ነው አልጀብራ እንግዲህ ቅርብ ጊዜ ነው ይሄንን ምን ያወቁት አልጀብራ የሚለው ቃል የመጣው ከአረብኛ ቋንቋ ነው እና ምን ማለት ነው መሰላችሁ አልጀብራ አልጀብር ነው መሰለኝ የሚባለው በአረብኛ ምን ማለት ነው አልጀብር ይሄ የተለያዩ ነገሮችን አንድ ላይ አድርጎ መልስ ማግኘት እንደማለት ነው የተለያዩ ሀሳቦችን አንድ ላይ ማድረግ ማለት ነው አልጀብራ በምን ቋንቋ በአረብኛ ይህንንም ሰምቼ ያላቅም ነበረ እና ምን ማለት ነው የተለያዩ ነገሮችን አንድ ላይ ማዋህድ ማለት ምን ማለት ነው ለምሳሌ እኔ እድሜን ባልነግራችሁ እንግዲህ የኔ እድሜ ምን እንደሆነ ባታውቁ ጥያቄ ምልክት ውስጥ ቢሆን ያልታወቀ ቁጥር ቢሆን እድሜ እና የተለያዩ ነገሮችን ብነግራችሁ ለምሳሌ ከዩኒቨርሲቲ ዩኒቨርሲቲ የተመረኩበትን ጊዜ ወይም ደግሞ የሆነ ታሪካዊ የሆነ ነገር በእድሜ ቢከሰት በዛ ጊዜ እድሜ ስንት እንደነበር ለምሳሌ የሆነ ታሪክ ነገር ሲፈጠር እኔ በዛ ሰዓት እድሜ ስንት እንደነበረ ብታውቁ ወይም ደግሞ ሚኒስትሪ ሚኒስትሪ መቼ እንደተፈተንኩኝ ሚኒስትሪ ፈተና መቼ እንደተፈተንኩኝ ብታውቁ በተለያዩ አሁን እነዚህ በተለያዩ መረጃዎች ማለት ነው እድሜንም ባልነግራችሁ እድሜን ይሄንን ወይ እድሜ ቢሆን ይሄ እድሜ እድሜ ቢሆን ይህንን ያልታወቀ ቁጥር ጥያቄ ምልክት አርጌበታለሁ ወይም ኤክስ ልንለው እንችላለን እድሜ ያልታወቀ ቁጥር ቢሆን በተለያዩ መረጃዎች ይሄ ያለ ለብቻቸው የተቀመጡና የማይገናኙ መረጃዎችን አንድ ላይ በማዋሀድ እድሜ ወይም ይሄ ያልታወቀ ቁጥር ኤክስን ልታገኙ ትችላላችሁ ማለት ነው ስለዚህ አልጀብራ የዚህ ትምህርት ነው ማለት ነው ያልታወቁ ያልታወቀ ቁጥር ቢኖረን ለምሳሌ የኔ እድሜ እና የተለያዩ መረጃዎች ቢኖሩን እና እነዚህን መረጃዎች አንድ ላይ አዋህደን ይህንን ያልታወቀ ቁጥር የምናገኝበት የሂዛብ ዘዴ ነው ማለት ነው እና አሁን ስለሱ በደንብ እንማራለን ስለምን ስለ አልጀብራ